ተናስተለን የተከበራችሁ የሂበር ሬዲዮ አድማጮች የዕለቱን የሂበር ሬዲዮ ዜናዎችን እናሰማችኋለን። የዕለቱን ዜናዎችን እናሰማችሁን ያብታማስፋና ታምሩገራን በቅድሚያም አርስተ ዜና የመከላከያ ሰራዊቱ መቀሌን መቆጣጠር ተከትሎ ህዝቡ ደስታውን እየገለጸ ነው። ኤታማጆር ሹሙ የቀረን የለቀማ ስራ ነው ከገቡበት ጉድጓድ አውጥተን በቁጥጥር ስር እናውላቸዋለን ማለታቸው፣ ትራምፕ ዋይት ሃውስን ለመልቀቅ መስማማታቸው፣ ዋት ሽንፈቱን ይመን መባሉና የፖሊስ የማስጠንቀቂያ መግለጫ የህዝቡ በልዩ ልዩ መንገዶች ደስታውን እየገለጸ መሆኑና ሌሎች ተያያዥ ወቅታዊ ዜናዎችን አጠናቅረን ይዘን ቀርበናል። ዝርዝሩን እንሆ። ህዝቡ የመቀሌን መያዝ ተከትሎ የሚያደርገውን ደስታ በልክ እንዲያደርግ የአማራ ክልል ፖሊስ አሳወቀ። ጎንደር በደስታ ተኩስ ቀልጣለች። የመከላከያ ሰራዊቱ መቀሌን መቆጣጠሩን ይፋ ከተደረገ በኋላ ህዝቡ በልዩ ልዩ ቦታዎች ላይ ደስታውን እየገለጸ ሲሆን፣ የሮኬት ጥቃት ሲያስተናግዱ የነበሩት የባህር ዳርና ጎንደር ከተሞችም ህዝቡ ደስታውን ገልጿል። በተለይ በጎንደር ከተማ የመቀሌ በመከላከያ ሰራዊቱ ቁጥጥር ስር መሆኑን ተከትሎ በርካቶች በደስታ ተኩሰው ስሜታቸውን ለመግለጽ ሞክረዋል። የህወሓት ልዩ ኃይል የሰሜን እዝ ላይ ጥቃት ሲያደርግ አምስተኛ ብርጌድ ላይ በዳንሻ ጥቃት ባደረገበት ዳንሻ የሚገኙ ነዋሪዎችም አደባባይ ወጥተው በጨለማ ደስታቸውን ከገለጹት መካከል ይገኛሉ። የአማራ ክልል ፖሊስ ህዝቡ ደስታውን በልክ እንዲያደርግና ጥንቃቄ እርምጃ እንዲወስድ ማምሻውን መግለጫ አውጥቷል። የአማራ ክልል ፖሊስ ኮሚሽን የመቀሌን ነጻ መውጣት ተከትሎ የተሰማውን ደስታ እየገለጸ ለዚህ ክብር ላበቁን የአማራ ልዩ ኃይል ሚሊሻና የጀግናው መከላከያ ሰራዊት ያለውን አድናቆት ይገልጻል ያለ ሲሆን፣ በአሁኑ ሰዓት በክልላችን ሁሉም አካባቢዎች ህብረተሰቡ ደስታውን እየገለጸ ሲሆን የደስታ አገላለጻችን ለሰርጎ ገቦች እንዳያጋልጠን አሁንም ወንጀለኞቹ በህግ ቁጥጥር ስር እስኪውሉ ድረስ አካባቢያችንን በጥንቃቄ እንድንጠብቅ ሲል ኮሚሽኑ ጥሪ አቅርቧል። ህዝቡ በልዩ ልዩ አገሪቱ አካባቢዎች የመቀሌን መያዝ ተከትሎ በልዩ ልዩ መንገድ ምሽት ሳይገድበው ደስታውን እየገለጸ ይገኛል። በጎዳናዎች ኪናዎች ክላክስ እያሰሙ ባንዲራ እያውለበለቡና በደስታ ብዙዎች እየጨፈሩ ይገኛሉ። ይህ ሂበር ሬዲዮ ወቅታዊ መረጃ። የፌዴራል መንግስቱ የትግራይ ክልል ውስጥ የመሸጉትን የህወሓት አንጃዎችን ለፍርድ ለማቅረብ በሚያደርገው ዘመቻ ዋነኛ ግብአት የሆነው የመቀሌ ከተማ ዛሬ በሰራዊቱ ቁጥጥር ስር መውደቋ ኢትዮጵያዊነት ሁሌም ማሸነፉን ያመላክታል ተባለ። የጠቅላይ ሚኒስትር አብይ የደህንነት አማካሪ የሆኑት አቶ ገዱ አንዳርጋቸው ዛሬ ከመቀሌ የተሰማውን የድል ብስራት በማስመልከትም በወዳጆች የትስስር መረባቸው ትዊተር ገጻቸው ላይ እንዳጋሩትም ኢትዮጵያዊነት አሸንፏል፣ ክብር እና ሞገስ ለመከላከያ ሰራዊታችንና ለአገራቸው ክብርና ሉዓላዊነት ሲሉ ውድ ህይወታቸውን መስዋዕት ላደረጉ ጀግኖቻችን ይሁን ያሉትም አቶ ገዱ አንዳርጋቸው በመቀጠልም የቁርጥ ቀን ልጆች ለሆናችሁትም የአማራ ልዩ ኃይሎች ሚሊሻዎችም የአፋርና የተለያዩ ክልል ልዩ ኃይሎቻችን የመከላከያ ደጀን የእኛ መኩሪያዎቻችን በመሆናችሁም እጅ እነሳለን። ኢትዮጵያም እንደ ትላንቱ ሁሌም ዛሬም ነገም በእናንተ ጀግንነት ታፍራና ተከብራ ለዘላም ትኖራለች ብለዋል። የህግ የበላይነትን የማስከበሩና የጸረ ህወሓት ዘመቻው አካል በአንዳንድ ወገኖች በኩል የሳሳተ ትርጉም እንዲይዝም ከፍተኛ የቀስቀሳ ዘመቻ ሲደረግ በሰነበተበት በዚህ ሰሞን ይህንኑ የፕሮፓጋንዳን ዘመቻ ለመቀልበስና የኢትዮጵያ ጎረቤትና ወዳጅ አገራትም መንግስታት ትክክለኛው መረጃ እንዲይዙ በሚደረገው ዘመቻም ከፍተኛ የመንግስት ባለስልጣናት መካከል አቶ ገዱ አንዳርጋቸው አንዱ መሆናቸውን ሰሞኑን በስፋት መዘገባችን ይታወሳል። የጦር ኃይሎች ኤታ ማጆር ሹም የቀረን የለቀማ ስራ ነው፣ በየጉድጓዱ የገቡትን አድነን መያዝ ይቀረናል ሲሉ ተናገሩ። መላው የኢትዮጵያ ህዝብ፣ መላው የትግራይ ህዝብ እንኳን ደስ ያላችሁ ብለዋል። የተለያዩ ስሜቶችና ስጋቶችም አሉ። መከላከያ ሰራዊቱ መቀሌ ውስጥ በየጉድጓዱ በየጎሮ የተደበቀውን የጁንታውን ቡድን እያደነ እንደሆነ የጦር ኃይሎች ጠቅላይ ኤታ ማጆር ሹም ጀነራል ብርሃኑ ጁላ ዛሬ የሰራዊቱን መቀሌን መግባት ተከትሎ በሰጡት መግለጫ ገለጹ። መቀሌ ከተማ ዛሬ ከሰዓት በኋላ በኢትዮጵያ መከላከያ ሰራዊት በሙሉ በቁጥጥር ስር መዋሉን ያስታወቁት ጀነራሉ ቀጣይ ስራው በየጉድጓዱ በየጎሮ የተደበቀውን የጁንታውን ቡድን አድኖ በመያዝ ለህግ ማቅረብ መሆኑን አስታውቀዋል። የመቀሌ ከተማ ህዝብ ተጓዳኝ ጉዳት ሳይደርስበት በቁጥጥር ስር መዋል መቻሉን ያመለከቱት ጀነራሉ መከላከያ ሰራዊቱ መንግስት የሰጠውን ሀገራዊ ተልዕኮ በብቃት መወጣቱን ገልጸው ጦርነቱ አብቅቷል ብለዋል። መላው የኢትዮጵያ ህዝብ እንኳን ደስ አላችሁ፣ መላው የትግራይ ህዝብ እንኳን ነጻ ወጣችሁ ሲሉ የተናገሩት ጀነራሉ የኢትዮጵያ ህዝብ በነቂስ ከሰራዊቱ ጎን መሰለፉንና ሁለንተናዊ ድጋፍ ሲያደርግ እንደነበር ተናግረው ድሉ የኢትዮጵያ ህዝብ ጭምር ነው ብለዋል። ትግራይ ህዝብም ጁንታው ባሰበውና ባስታጠቀው ልክ ሳይሆን ከሀገር መከላከያ ሰራዊቱ ጎን በመሰለፍ ድጋፍ ሲያደርግ እንደነበር ጀነራል ብርሃኑ ጁላ በዚህ ወቅት ገልጸዋል። መቀሌ ከተማም ዓለም አቀፍ ማህበረሰቡ ጭምር እንደፈራው ሳይሆን በዜጎች ላይ ጉዳት
ጉዳት ሳይደርስ በሰራዊቱ ቁጥጥር ስር መዋሉን ጀነራሉ ገልጸው ቀሪ ስራዎች ለቀማስራ ናቸው ሲሉ ተናግረዋል። ይበንዲ እንዳለ የመከላከያ ሰራዊት የመቀሌን ከተማ መቆጣጠሩን ተከትሎ የተሰማው ዜና በህዝቡ ዘንድ ሰፊ ደስታ የፈጠረ ሲሆን አንዳንድ ስጋቶችም አሉ። ህዋት መቀሌ ዛሬ ከመያዙ በፊት ትላንትና ውጭ ሀገር ባሉ ልሳኖቹ አማካኝነት ከዚህ በኋላ የሚከተለው ስልት የተለየ ይሆናል ያለ ሲሆን ምናልባት የሽብር ድርጊት ይፈጽማል የሚል ተጨማሪ ስጋት አለ። ምንም እንኳን ህዋት በተደራጀ መንገድ ለጊዜው ጥቃት ይፈጽማል ተብሎ ባይታሰብም በሌሎች ሀገሮች እንዳሉ የሽብር ድርጅቶች የተለያዩ ጥቃቶችን ሊያደርስ ይችላል የሚል ስጋት አለ። ህዝቡ ምሽቱ ሳይገድበው በተለያዩ አማራ ከተሞችና በአዲስ አበባ ጭምር ደስታውን እየገለጸ ይገኛል። ህዋት ትልቅ ኃይል አለመሆኑን በ21 ቀናት ውጊያ የተለየና የሀገሪቱን 70% መሳሪያ ተቆጣጥረናል፣ ሰሜን እዝ ላይ መብረቃዊ ጥቃት ፈጽመናል፣ ለቁርስ ጎንደር፣ ለምሳ ባህር ዳር፣ ለራት አዲስ አበባ ያሉ ደጋፊዎቹን ጭምር አሳፍሮ ሚሳኤል ታጥቆ ሮኬቶችን ባህር ዳርና ጎንደር፣ አስመራና ደቀ መሐሪ ላይም ተኩሶ የዛሬዋን ሽንፈት ማስቀረት አልተቻለም። የትግል ስልቴን እለውጣለሁ ያለው ህዋት ዝርዝር መግለጫ መስጠት እንኳን ያልቻለ ሲሆን ዛሬም መሪዎቹ እየተሳደዱ ይገኛሉ። አንዳንድ መሪዎች በአፋር በኩል ወጥተዋል፣ አንዳንዶች ደግሞ እየታደኑ ተይዘዋል ቢባልም መከላከያ ይህን አስመልክቶ ተጨማሪ መግለጫ አልሰጠም። የመከላከያ ሰራዊቱ መቀሌን እንዲቆጣጠርና በህዋት ላይ የበላይነቱ እንዲቀዳጅ ለተደረገው ትግል ከጦርነቱ መጀመር በኋላ ወደ ሰራዊቱ ተጠርተው የተቀላቀሉት ከፍተኛ ጀነራሎች ትልቅ ሚና እንደነበራቸው ይጠቀሳል። ክትል ኤታ ማጆር ሹምና የሰሜን እዝ አዛዥ ሆነው በዚህ ጦርነት ግንባር ቀደም ሚና ከተጫወቱት ጀነራሎች አንዱ ሌተናል ጀነራል አበባው ታደሰ፣ በራያ በኩል ያለውን ግንባር ሲመሩ የነበሩት ሌተናል ጀነራል ባጫ ደበሌና የቀድሞ የአየር ኃይል አዛዥ ሌተናል ጀነራል አለምሸት ደግፌ በግንባር ጭምር በመገኘት ሰራዊቱን በመምራት ከፍተኛ ሚና መጫወታቸውም ተያይዞ ተገልጿል። ይህ ሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባለፈው ህዳር ወይም ኖቨምበር 3 2020 አውሮፓ አቆጣጠር በተካሄደው ፕሬዚዳንታዊ ምርጫ በተለያዩ የአሜሪካ ግዛቶች መሸነፋቸውን ዛሬ ድረስ ያልተቀበሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በፌዴራል ደረጃ ያቀረቡት የምርጫ ተጭበረበረብኝ አቤቱታቸው ውድቅ ሆነባቸው። ትራምፕ ቤተ መንግስታቸውን ለመልቀቅ እየተዘጋጀሁኝ ነኝ አሉ። በፔንስልቬኒያ ግዛት ፍርድ ቤት ላይ ባለፈው ማክሰኞ አቤት ያሉት የፕሬዚዳንት ትራምፕ ጠበቆች መካከል አንዱ የሆኑት ሩዲ ጂሊያኒ ይህንኑ የይግባኝ አቤቱታቸውን በመያዝ በትላንትናው አርብ ከፌዴራል ፍርድ ቤት የቀረቡ ቢሆንም በችሎት የተሰየሙት 3 ዳኞች በአንድ ድምፅ ምርጫው አልተጭበረበረም፣ ስለ ምርጫው ተጭበረበረም፣ በትራምፕ ጠበቆች በኩል የቀረበው ይግባኝ በማስረጃነት የተደገፈ አይደለም በማለትም ውድቅ አድርገውታል። እንደ ፍርድ ቤቱ ውሳኔ ከሆነ ተጎዳሁ ብሎ አቤት ማለት በጣም ከባድ ጉዳይ ነው፣ ነገር ግን ምርጫም ያለ ማስረጃ ተጭበረበረ ማለትም እንደዚሁ ከባድ ጉዳይ ነው በማለትም የትራምፕ ጠበቆችን ያቀረቡትን አቤቱታ ፍርድ ቤቱ ውድቅ አድርጎባቸዋል። ከዳኞቹ አንዱ የሆኑት ስቲፈንስ ባይባስ በበኩላቸው በሰጡት የጽሑፍ ምላሽ ነጻና ገለልተኛ ምርጫ ማካሄድ ለዲሞክራሲያዊ ስርዓታችን የስትንፋስና የደም ያህል ዋጋ አለው ያሉ ሲሆን የትራምፕ የምርጫ ቡድን ባለፈው ሳምንት በፔንስልቬኒያ ግዛት የምርጫው አሸናፊ ለሆኑት ለፕሬዚዳንት ተመራጩ ጆ ባይደን ምስክር ወረቀት እንዳይሰጥብኝ ያለውም ጥያቄ ውድቅ ተደርጎበታል። የፕሬዚዳንት ትራምፕ የህግ ጠበቆች በሰጡት ምላሽ በፔንስልቬኒያ የሚገኙት የፍርድ ቤት አቀንቃኞች አቤቱታችንን ዋጋ አሳጥተውታል፣ ትግላችንም ይቀጥላል ያሉ ቢሆንም ትራምፕ ከ12 ጊዜያት በላይ መሸነፋቸው ከንቱ ልፋት ነውም ተብሏል። በዚህ እንዳለ ከትላንት በስቲያም በዋይት ሀውስ ቤተ መንግስት ከምርጫው በኋላ ለመጀመሪያ ጊዜ ከጋዜጠኞች በቀረበላቸው የፊት ለፊት ጥያቄና መልስ ላይ የዋይት ሀውስ ቤተ መንግስትን ለቀው ለመውጣት ፕሬዚዳንት ትራምፕ ዝግጁ ኖት ለሚለው ጥያቄ በ6 ሚሊዮን መራጮች ህዝብ የድምፅ ካርድ ለአሸናፊነትም 270 ድምፅ ብቻ በሚያሻው በመራጮች ኮሌጅ ወይም ኤሌክቶራል ኮሌጅ ይሁንታ 306 ለ232 በባይደን እየተመሩ የሚገኙት ፕሬዚዳንት ትራምፕ ፍልሚያው ገና አላለቀም፣ ነገር ግን የዋይት ሀውስ ቤተ መንግስትን ለቅቄ እሄዳለሁ፣ ይህንንም እናንተ ታውቃላችሁ፣ የመራጮች ኮሌጅ ወይም ኤሌክቶራል ኮሌጅ ባይደንን ከመረጡ ትልቅ ስህተት ነው የሚሆነው፣ ምክንያቱም ለምርጫው እውቅና መስጠት ይከብዳል፣ ይህ የሆነውም የተጭበረበረ ነገሮች ስላሉበት ነው በማለትም ተናግረዋል። እንደ ፖለቲካ ተንታኞች እምነት ፕሬዚዳንት ትራምፕ ለተመራጩ ጆ ባይደን እውቅና ሰጡ አልሰጡም ባይደን በመጪው ጥር ወይም ጃንዋሪ 2021 ኤሮፓ አቆጣጠር 46ኛው የአሜሪካ ፕሬዚዳንት ከመሆን አያግዳቸውም ተብሏል። የሰራዊቱ መቀሌ መግባትን ተከትሎ የስልክ መስመር ጥገና ተደርጎለት አገልግሎት ከሚሰጡ ተቋማት ግንባር ቀደም መሆኑ ተገለጸ። ስጋት አለ። የመከላከያ ሰራዊቱ መቀሌ መግባቱን ተከትሎ በመቀሌ ያሉ ቤተሰቦቻቸውን ለስራ ሄደው የቀሩባቸውን ጨምሮ በጉጉት ሲጠብቁት የነበረው ዜና የተቋረጠው የስልክ አገልግሎት ለማስቀጠል የመንግስት ቀዳሚው እርምጃ እንደሚሆን፣ በህገወጥ መንገድ የቀጠሉትን መብራት ሆነ ያበላሹትን መሰረተ ልማት ለመስራት በቀጣዮቹ ቀናት ሰፊ የዘመቻ ስራ እንደሚኖር ከአገር ቤት የሚወጡ መረጃዎች ይገልጻሉ። የቴሌኮሙኒኬሽን ጣቢያን ጨምሮ የመብራት ኃይል፣ የተለያዩ የፌዴራል ተቋማትን የሚጠብቁ የፌዴራል ፖሊሶችን በማሰር በመግደል ህወሓት አፍኖ በመውሰድ ተቋማቱን ሙሉ ለሙሉ የተቆጣጠረ ቢሆንም የህወሓት ኃይል በአንዳንዶቹ ተቋማት ላይ በአክሱ
አክሱም ኤርፖርት እንዳደረገው ጉዳት ማድረስና ለማድረሱ ተጣርቶ ከአገር ውስጥና ከውጭ የስልክ አገልግሎት የነዳጅና የመሰረታዊ ፍጆታ አቅርቦት ለማሳጋት በመንግስት በኩል አስቀድሞ ቅድመ ያዙ ተመልክቷል። የህዋት የቀረ ኃይል መቀሌ ውስጥ ተደብቄ ድንገተኛ ጥቃት ፈጽማለሁ ካለና ወደ ሽብር ተግባር ከገባ የመንግስት ቶሎ መሰረተ ልማትን ለማስጀመር የሚያደርገውን ጥረት ሊያጓትት ይችላል የሚልም ስጋት አለ። ህዋት ለትግራይ የተላከውን 1.3 ቢሊዮን በላይ ብር መቀሌ መድረሱን ተከትሎ በለቱ በሰሜን እዝ ላይ ጥቃት መሰንዘሩ ቀደም ሲል የተገለጸ ሲሆን በትግራይ የሚገኙ ባንኮችን ዘርፎ ለልዩ ኃይሉና ለአመራሮቹ ለካድሬዎቹ በማከፋፈል በባንክ ሂሳብ እንዲያስቀምጡ ያደረገ ሲሆን የባንኮቹን መዘረፍ አስታኮ ብሔራዊ ባንክ 616 የሚሆኑት በትግራይ የሚገኙ ሁሉም ባንኮች የባንክ ቅርንጫፎች አገልግሎት እንዲያቋርጡ ማዘዙ ይታወሳል። ብሔራዊ ባንክ አያይዞም ብዙዎቹን አካውንቶችም ለጊዜው መዝጋቱን ይፋ ማድረጉ ይታወሳል። ቀደም ሲል ጠቅላይ ሚኒስትሩ ሰራዊቱ መቀሌ መግባት አስታከው በሰጡት የጽሑፍ መግለጫ ላይ የጠፉ መሰረተ ልማቶችን መልሶ ለመገንባት ቃል መግባታቸውን መግለጻቸው ይታወሳል። ይህ ሬዲዮ ኦክታይ መረጃ ምንጭ ነው። የህወሓት አንጃዎችን ለፍርድ የማቅረቡ ዘመቻ ማንም የውጭ ኃይል ሊገታው እና ሊያስቆመው እንደማይገባ አንድ የቀድሞ የኢትዮጵያ ከፍተኛ የፖለቲካ ፓርቲ አመራር ተናገሩ። ህወሓት ሽንፈቱን ሊቀበልም ይገባል አሉ። በትግራይ ክልል ውስጥ የህግን የማስከበርና የጸረ ህወሓት ዘመቻን በተመለከተ ከኤኒውስ ቴሌቪዥን ጋር ቃለ ምልልስ ያደረጉት የቀድሞ የአርበኞችና የግንቦት ሰባት ከፍተኛ አመራር የሆኑት አቶ ነአምን ዘለቀም ጠቅላይ ሚኒስትር አብይ አህመድ ለምን ከህወሓት አንጃዎች ጋር እርቀ ሰላም አያወርዱም ለሚለው ጥያቄ ሲመልሱ ይህ የአገር መከላከያ ሰራዊትን ከጀርባ ያጠቃም ከ700 በላይ የሚጠጉ ሰላማዊ የአማራ ብሔር ተወላጆችን ማይካድራ ውስጥ የጨፈጨፈ ላለፉት 27 ዓመታትም ከጋምቤላ እስከ ሶማሊያ የጭፍጨፋ እርምጃዎችን ሲያካሄድ የቆየ ወንጀለኛ ቡድን ጋር እንዴት ቁጭ ብላችሁ ተደራደሩ ይባላል ያሉት ነአምን ዘለቀም ለመሆኑ በአሜሪካው ፍሎሪዳ ግዛት ወታደራዊ ተቋማትን ካጠቃ አንድ አሸባሪ ቡድን ጋር እርቀ ሰላም እንዲወርድ የአሜሪካው ፕሬዚዳንት የውጭ ኃይሎች ጉትጎታና ጫና ቢቀርብባቸው አሜን ብለው የመቀበል የሞራል ግዴታ አለባቸው ወይ በማለትም ጥያቄውን በጥያቄ መልሰዋል። የጠቅላይ ሚኒስትር አብይ አህመድ ደጋፊ እንዳልሆኑና ጥቁሩንም ጥቁር ነጩንም ነጭ ማለት እንደሚወዱ በኢትዮጵያም የፖለቲካ ውስጥ ከሁለት አስርት ዓመታት በላይ መስራታቸውን የተናገሩት ነአምን ዘለቀም ዓለም አቀፉ ማህበረሰብ ከህወሓትና ከርዝራጆቹ ጋር እርቀ ሰላም እንዲወርድ ከፈለጉ የትግራይ ህዝብን በመያዣነት የያዙት ህወሓቶች ትጥቃቸውን እንዲፈቱ አለበለዚያም ከህዝቡ ጉያ መሸሸጉን ትተው ወደ ጫካ እንዲገቡ ግፊት ማድረግ ይኖርባቸዋል። ይህም ካልሆነም ህወሓቶች ሽንፈታቸውን ሊያምኑና ለፍርድም ሊቀርቡ ይገባልም ብለዋል። በሰሜን ኢትዮጵያ ትግራይ ውስጥ የተጀመረው ጸረ ህወሓት ዘመቻም አንድ ብሔርን የማጥቃት ዘመቻ ነው። በርካታ የትግራይ ተወላጆችም ፓስፖርታቸው ሳይቀር እየተያዘ እንቅስቃሴያቸው ታግቷል ለሚለው ጥያቄ አቶ ነአምን ሲመልሱ እኔ እስከሚገባኝ ድረስ የኢትዮጵያ ህዝብ የትግራይ ህዝብን እና የትግራይን የኢትዮጵያ አንድ አካል አድርጎ ነው የሚመለከተው። አለመታደል ሆኖ በርካታ ዓለም አቀፍ ሚዲያዎችም በማወቅም ይሁን በክፍያም አሊያም ባለማወቅም አሁን አንተ እንደ ጠየከኝ አይነት እውነታውን በተሳሳተ እይታ ያቀርቡታል። ለዚህ ሁሉ ምስቅልቅል እኛ ካልበላ ነው መተረማመስ አለበት የሚለው ፍልስፍና የያዘውና እንደ አብዛኞቹ ኢትዮጵያውያኖችም እምነት ከሁለት ዓመት በፊትም እርምጃ ሊወሰድበት የሚገባው የህወሓት አንጃዎች የፈጠሩት የተሳሳተ ትርክት ነው ብለውታል። አብን ለመከላከያ ሰራዊቱ ለአማራ ልዩ ኃይልና ሚሊሻ ምስጋናውን አቀረበ። እንኳን ደስ ያለን እንኳን ደስ ያላችሁ ሲል መግለጫ አወጣ። የአማራ ብሔራዊ ንቅናቄ አብን ዛሬ የመቀሌን መያዝ ተከትሎ ባወጣው መግለጫ በሀገራችን የታሪክ ክፍተት እንደዋዛ ለመንበረ ስልጣን የበቃው የትህነግ ስብስብ እድሜው ሙሉ የጥላቻና የጥፋት ስሪትን በማድረግ ምድቡና ዝርዝሩ የማያልቅ በደል ሲፈጽም ቆይቷል ያለ ሲሆን የትህነግ መደምሰስ ለሀገራችን ፋይዳው ዘርፈ ብዙ ነው ሲል በመግለጫው ጠቅሷል። መከላከያ ሰራዊቱን የአማራ ሚሊሻና የአማራ ልዩ ኃይልን ምስጋና አቅርበዋል። ትህነግ ከትውልድ ጀምሮ በጠላትነት ለፈረጀውና የትየሌሌ ግፍ ሲፈጽምበት ለቆየው ለአማራ ህዝብ የትህነግ መጥፋት ህልውናውን የማረጋገጥ ትግል አይነተኛ ድል ነው ያለው አብን፣ በተጨማሪም ትህነግ የትግራይን ህዝብ ከወገኑ የኢትዮጵያ ህዝብ እንዳይገናኝ ያደረገ አጥር ድርጅት ነው ሲል ገልጾታል። ለዚህ ድል መረጋገጥ መላው አገር ወዳድ ኢትዮጵያውያን፣ አገር ወዳድ የፖለቲካ በጎ ጥምረቶች ሁሉ ላበረከታችሁት አስተዋጽኦ ልትመሰገኑ ይገባል ያለው አብን፣ በተለይም የአገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ መስዋዕትነት ከፍላችሁ ለዚህ ቀን ስላበቃችሁን ክብርና ምስጋና ይገባችኋል ብለዋል። የትህነግ የግፍና በደል ማሽን ዘዋሪዎች በፍትህ አደባባይ የመዋሉ ቀጣይ ስራ የዚህን ድል ወሳኝ ምዕራፍ እንደሚቋጭ ይጠበቃል ያለው አብን፣ ድህረ ትህነግ የኢትዮጵያን ዘመን በዜጎችና ህዝቦች መካከል በሰለጠነ ውይይትና ድርድር ሁላችንንም አሸናፊ የሚያደርግ ፍትሐዊ አማካይ ላይ የምንደርስበት ይሆናል ሲል ጥሪ አቅርበዋል። መላው አገር ወዳድ ኢትዮጵያን፣ እንኳን ለዘመናት ኢትዮጵያንን ሲያዋርድና ዜጎችን ሲበድል ለኖረው የጥላቻ አባትና እናት ለነበረው የትህነግ ግብአተ መሬት መፈጸም አደረሳችሁ ለማለት እንወዳለን ሲል የአማራ ብሔራዊ ንቅናቄ አብን እንኳን ደስ ያላችሁ እንኳን ደስ ያለን ሲል በወጣው መግለጫ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለኦፊሴላዊ ጉብኝት ለመጀመሪያ ጊዜ ወደ ጎረቤት ደቡብ ሱዳን ያቀኑት የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ
በኢትዮጵያው የህዳሴ ግድብ ዙሪያ ከፕሬዝዳንት ሳልቫኪር ጋር ውይይት አደረጉ። አልሐራም የተባለው የግብጹ ጋዜጣ እንደዘገበው ሁለቱ መሪዎች ጁባ ውስጥ በጋራና አካባቢ ጉዳዮችም ስጋቶችም ዙሪያ ውይይት ያደረጉ ሲሆን ከነዚህም አጀንዳዎች መካከል ኢትዮጵያ በአባይ ወንዝ ላይ እየገነባችው የምትገኘው የህዳሴ ግድብ ጉዳይ የተነሳ ሁለቱ አገራትም በህዳሴው ግድብ ዙሪያ የውሃ ሙሌትና የሥራ ክንውኖች የህግ ማዕቀፍ እና ሚዛናዊ የሆነ ስምምነት መደረግ እንደሚሹም መስማማታቸውን አልሐራም ጋዜጣ አያይዞ ዘግቧል። የአባይ ተፋሰስም አገራትን በጋራ የሚለሙበት መንገድም እንደሚጠናከር እንደሚሹ ጋዜጣው አክሎ ገልጿል። እስከ ፈረንጆቹ 2013 ኤሮፓ ቁራደር ድረስም የቀድሞ ወታደራዊ ጀነራል የወታደራዊ መረጃ ሹምና የመከላከያ ሚኒስትር ሆነው ያገለገሉት ፕሬዝዳንት አልሲሲ ደቡብ ሱዳንን ለመጀመሪያ ጊዜ የረገጡ ሲሆን እንደ ፕሬዝዳንታዊ አፈቀላጤያቸው ባስማን ራዲ ገለጻ ግብጽ የአባይ ወንዝ ለተፋሰሱ አገራትም የህይወት ምንጭ እንደመሆኑ መጠን የልማትና የትብብርም መሰረት እንዲሆን ህልም አላት ያሉ ሲሆን ከዚህም አኳያ በህዳሴው ግድብ ዙሪያ ያለንን አቋምን ከልሰናል። በውሃ ሙሌቱና የሥራ ሂደቱም ዙሪያ አሳሪ ህጎች እንዲፈረሙ እንሻለን። በቀጠናውም ስላሉ አጠቃላይ ሁኔታዎችም ተመካክረናል ብለዋል። በቅርቡ ከሱዳን ካርቱም ጋር ለመጀመሪያ ጊዜ ወታደራዊ ልምምድ ያደረገችው ግብጽ ደቡብ ሱዳን ውስጥም ወታደራዊ ቤዝ ለመቆርቆር ውጥን እንደነበራት መዘገባችን አይዘነጋም። አንዳንድ ወገኖች በበኩላቸው የግብጽ ፕሬዝዳንት የኢትዮጵያ ጎረቤት አካባቢ ሰሞኑን ማንጃበባቸው መጠርጠር አይከፋም ብለውታል። የኢትዮጵያ መንግስት በቅርቡ ወደ ጁባ ልዑካኖቹን በመላክም ስለ ወቅቱ የኢትዮጵያ ሁኔታ ማብራሪያ መስጠቱና ከጁባም መንግስት በኩል አመኔታ ምላሽ መቀበሉን መዘገባችን ይታወሳል። የመከላከያ ሰራዊቱ መቀሌን መቆጣጠርን ተከትሎ የአማራ ብልጽግና ፓርቲ ለትግራይ ህዝብ ጥሪ አቀረበ። የአማራ ክልል ብልጽግና ፓርቲ የመከላከያ ሰራዊቱ መቀሌን መቆጣጠር ተከትሎ ለትግራይ ህዝብ ጥሪ አቀረበ። የአማራ ብልጽግና ፓርቲ ባወጣው በዚህ አጭር መግለጫ አሸባሪውና የኢትዮጵያና የአማራ ህዝብ ዘላለማዊ ጠላት ከጭቁኑ የትግራይ ህዝብና ከኢትዮጵያ ህዝብ ጫንቃ በኢትዮጵያ ብሔር ብሔረሰቦች ጭቁን ህዝቦች የጋራ ትግል ለአንዴና ለመጨረሻ ጊዜ ተወግዷል ያለ ሲሆን መግለጫው አያይዞም ትህነግ ከሌለበት የኢትዮጵያ ሰማይ ስር የአማራ ህዝብና የትግራይ ህዝብ ተፈጥሯዊ ወዳጅነት ዘላለማዊ ይሆናል። የጋራ ታሪካችንን፣ የጋራ ባህላችንን፣ የጋራ ሃይማኖታችንን በመተባበር በመተሳሰብ በፍትሐዊ ተጠቃሚነት በጋራ እያጣጣምን የአባቶቻችንን ምድረ ርስት ኢትዮጵያን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር ለዘላለም እንጠብቃለን። ኢትዮጵያና ህዝቦቿን ፈጣሪ ባርክ ሲል የአማራ ብልጽግና ፓርቲ ለትግራይ ህዝብ ባስተላለፈው ጥሪ በመግለጫው ገልጿል። ይህ በእንዲህ እንዳለ የሰራዊቱ መቀሌን መቆጣጠር ተከትሎ ጠቅላይ ሚኒስትሩና የታማጆር ሹሙ ይፋ ካደረጉ በኋላ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም የእንኳን ደስ ያላችሁ መልእክት አስተላልፈዋል። እነሆ ዛሬ በሀገር መከላከያ ሰራዊታችን በሳል የውጊያ ጥበብና የትግል ወኔ የህወሓት ጁንታ ቡድን የከተመባትን የመቀሌ ከተማ ሙሉ ለሙሉ ተቆጣጥሯል ያሉት አቶ ደመቀ በክልሉ መንግስት በጥንቃቄና በፍጥነት እየወሰደ የሚገኘው ህግ የማስከበር እርምጃ በስኬት ታጅቦ ወሳኝ የድል ምዕራፍ ተቀዳጅቷል ብለዋል። መንግስት በደረሰበት ወሳኝ የድል ምዕራፍ ዜጎችን ከጥቃት የመጠበቅና የመከላከል ተግባሩን በጥንቃቄ በንቃትና በኃላፊነት ስሜት የሚወጣ ይሆናል ያሉት አቶ ደመቀ በቀጣይ በትግራይ ክልልና በአካባቢው ፍጹም ሰላምና መረጋጋት እንዲሰፍን አስፈላጊውን ሁሉ በመንግስት በኩል ተፈጻሚ ይደረጋል ሲሉ ገልጸዋል። በአጭር ሂደት በትግራይ ክልል በጁንታ ቡድን ሴራ የፈራረሱ መሰረተ ልማቶች መልሶ የመገንባትና የማቋቋም እንዲሁም በሂደት በክልሉ ዘላቂ ሰላምና ልማት የሚያረጋግጥ ስራዎች በትኩረት ይከናወናሉ ያሉ ሲሆን በጠንካራ የአመራር ጥበብ የተመራው የህግ ማስከበር እርምጃን መሪ ዓላማ የጁንታውን ቡድን ካለበት ለቅሞ ለህግ ማቅረብ ተልዕኮ በመሆኑ አሁንም እስከ መጨረሻው ድረስ ለዓላማው የተሟላ ተፈጻሚነት የትግራይ ክልል ህዝብ ወንጀለኞችን ከተደበቁበት ፈልፍሎ የማጋለጥ ታሪካዊ ኃላፊነቱ እንዲወጣ ሲሉ በመግለጫቸው ጥሪ አቅርበዋል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። በአፍቃሪ ህወሓትነታቸው የሚታሙት አሜሪካዊው ጉምቱ ዲፕሎማትም ከህወሓት ክፍያ አልተቀበልኩኝም አሉ። በቀድሞው የአሜሪካ የአፍሪካ ጉዳይ ምክትል ሹም የነበሩትና ህወሓትን ወደ 4 ኪሎ ሻቢያን ወደ አስመራ እንዲገቡ በአደራዳሪነት ስም ሎንዶን ላይ ይሁንታ እንደሰጡ በበርካታ ኢትዮጵያኖች ዘንድ ዛሬ ድረስ የሚታሙት አምባሳደር ሀርማን ኮሆን በወዳጆች መረብ ገጻቸው ላይ እኔ ከህወሓትም እየተቀበልኩኝ ስለ መስራቴ የሚናፈሰው ወሬ በእጅጉ አስገርሞኛል፣ ዘገባውም ሐሰት ነው በማለትም የቀረበባቸውን ሰሞነኛ ወቀሳም አስተባብለዋል። አምባሳደር ሀርማን ኮሆን በተለያዩ ጊዜያት አነጋጋሪና መረጃ አልባ አስተያየቶችን የሚሰጡ መሆናቸውን የሚጠቅሱ ታዛቢዎችም ጦርነቱ ከተጀመረ የጠቅላይ ሚኒስትር አብይ አህመድ ሰራዊትና የፕሬዚዳንት ኢሳያስ አፈወርቅ ሰራዊትም ቢደመሩ የህወሓትን ሰራዊትም ሊያንበረክኩ አይችሉም። ግጭቱም የፌዴራልና የህወሓት ግጭት ሳይሆን ህወሓት ላለፉት 29 ዓመታትም ያካበታቸውን የቢዝነስ ኢምፓየርና ተቋማትን አብይ አህመድ ወደ ብልጽግና ፓርቲ ለማሸጋገር ያሴሩት ነው የሚሉ ጽሁፎችን ያሰራጩት አምባሳደር ሀርማን ኮሆን ባለፈው ሰኔ 15 የአዲስ አበባና የባህር ዳር
ፌደራልና ክልል ባለስልጣናት ግድያን በተመለከተም የአማራ አክራሪዎችም የቀደመ ስርዓትን ለማምጣት የሸረቡት ሴራ ነው ማለታቸው በርካታ ኢትዮጵያኖችን እንዳስቆጣና እርሳቸውም ከዚያ በኋላም ከአፍ ወለምታይ እጣቀባለው ማለታቸውን አክል መዘገባችን ታወሳል። የዋት መሪዎች መርኮንችን ለይተው ማስቀረታቸውን ታግተው የተለቀቁ የሰሜን እዝ ወታደሮች ገለጹ። አስቸኳይ እርዳታ ያስፈልጋቸዋል ተብሏል። በትግራይ ነጻ አውጪ ግንባር ተህነግ ህዋት ታግተው ከነበሩ የሰሜን እዝ መከላከያ ሰራዊት አባላት መካከል ከ6000 በላይ የሚሆኑት ተለቀው በሰጡት ምስክርነት መኮንኖቹን ለይተው ማስቀረታቸውን የገለጹ ሲሆን በረሃብና በችግር እንዲጎዱ የተዳረጉት ወታደሮችን ለመደገፍና ወታደሮችን ለማጓጓዝ በአማራ ክልል የሰሜን ጎንደር የበየዳ ወረዳ አስተዳደር ጥሪ አቅርቧል። የመከላከያ ሰራዊቱ መቀሌን ከመቆጣጠሩ በፊት ጥቂት ቀደም ብሎ በህገወጥ የህዋት ቡድን ታግተው የነበሩ በሺ የሚቆጠሩ በላይ መከላከያ ሰራዊት የፌደራል ፖሊስ አባላት ወደ አማራ ክልል ሰሜን ጎንደር በየዳ ወረዳ ገብተዋል። በተነገ ወታደራዊ ቡድን ታግተው የነበሩት የአገር መከላከያ ሰራዊት የሰሜን እዝና የፌደራል ፖሊስ አባላት በሰሜን ጎንደር ዞን በበየዳ ወረዳ መግባት የጀመሩ ሲሆን ቁጥራቸው ከ6000 በላይ እንደሚሆን ታውቋል። የሰራዊቱ አባላት በረሃብ ተጎድተውና ተጎሳቅለው ወደ ተከዜ ወረዳ መድረሳቸውና የተወሰኑ አባላትም በረሃብና በድካም ህይወታቸው ማለፉን የወረዳው ባለስልጣናት ገልጸዋል። ወረዳው የመሰረተ ልማት ችግር ያለበት በመሆኑ መከላከያ ሰራዊትና የፌደራል ፖሊስ አባላቱን ተቀብሎ ከልዋሬ ወደ ደባርቅ ለማጓጓዝ የተሽከርካሪ ጥረት መኖሩን የገለጹት የወረዳው አስተዳዳሪዎች መንግስት አስቸኳይ ድጋፍ እንዲያደርግላቸው ጥሪ አቅርበዋል። ወረዳው በተቻለው አቅም ለደረሱት የዕለት ምግብና የህክምና እርዳታ እያደረገ እንደሚገኝ አስታውቀው የበየዳ ወረዳ ነዋሪዎች የደከሙ ሰራዊትና የፖሊስ አባላቱን ተሸክመው ወደ ቀበሌው እያደረሱ እንዳሉም ተናግረዋል። ይህ በእንዲህ እንዳለ ከሰሜን እዝ የመጡት አባላት ወታደራዊ መኮንኖችን የዋት መሪዎች አፍነው እንዳስቀሯቸው የገለጹ ሲሆን ሰሞኑን ከመቀሌ የደረሰን መረጃ መሰረት አድርገን ከሰሜን እዝ ያፈኗቸውን ጀነራሎች ጨምሮ ወታደራዊ መኮንኖችን የህወሓት መሪዎች ለይተው ከመቀሌ ይዘው መሸሻቸውን መረጃዎችን ጠቅሰን ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የፌዴራል ፖሊስ ዛሬም ከህወሓት መሪዎች ጋር የወገኑና በአገር ማፍረስ ተግባር ተሳትፈዋል ያላቸውን ጀነራሎችን ጨምሮ በአገር ውስጥና በውጭ የሚገኙ የተለያዩ ግለሰቦች ላይ እስር ማዘዣ አወጣ። የፌዴራል ፖሊስ ለሶስተኛ ጊዜ ዛሬ ይፋ ባደረገው የእስር ማዘዣ የአገር ክህደት ፈጽመዋል ያላቸውን ጀነራሎች ጨምሮ በህገወጥ መንገድ ያካበቱትን ሀብት በተመለከተ መረጃ እንደሚያስፈልገው የገለጸ ሲሆን በአገር ቤትና በውጭ ሆነውም የተለያዩ ሚዲያዎችን በመጠቀም አገር አፍራሽ መረጃ አሰራጭተዋል ባላቸው ላይ የእስር ማዘዣ ማውጣቱን ይፋ አድርጓል። ከዘረፉት ጀነራሎች የህወሓት የጦር መሪ ሌተና ጀነራል ታደሰ ወረደና ሀሰተኛ መረጃ አሰራጭተዋል ከተባሉት በትግራይ የሚገኘውና የህወሓት የማህበራዊ ሚዲያ ወይም ዲጂታል ወያኔ ኃላፊ ነው የሚባለው ዳንኤል ብርሃኔን ጨምሮ የተለያዩ ግለሰቦችን በስም ዘርዝሮ አቅርቧል። በአዲሱ የፌዴራል ፖሊስ የእስር ማዘዣ ቀደም ሲል ይፈለጋሉ ከተባሉት 117 ጀነራሎች መኮንኖች፣ ከፍተኛ መኮንኖችና የበታች ሹማምንቶች በተጨማሪ ሜጀር ጀነራል ዘውዱ ኪሮስ ገብረ ኪዳንን ጨምሮ 4 ኮሎኔሎች፣ 1 ኮሚሽነር እና 1 ሻምበል ስማቸው ይፋ አድርጓል። ፌዴራል ፖሊስ የህወሓቱ የጦር መሪ ሌተናል ጀነራል ታደሰ ወረደን ጨምሮ የእስር ትእዛዝ ያወጣባቸውን ባለልዩ ልዩ ማድረግ 14 ጀነራሎችና የ5 ኮሎኔሎችና 1 ሻምበል ከህዝብ የዘረፏቸው ንብረቶች በማስመልከት የሚያደርገውን ምርመራ ለማገዝ ህዝቡ ንብረቶቹ የሚገኙበትን ትክክለኛ አድራሻ በስልክ ወይም በአካል ቀርቦ እንዲያሳውቅ ጥሪ አቅርቧል። ሀሰተኛ መረጃ በአገር ውስጥና በውጭ ተቀምጠው የተለያዩ ሚዲያዎችን ተጠቅመው አገር በማፍረስ ተግባር ላይ ተሳትፈዋል ሲል ፖሊስ የእስር ማዘዣ አውጥቶ በስም ከዘረዘራቸው ውስጥ አሉላ ሰለሞንን ጨምሮ የህወሓትን በመከላከያ ላይ የተወሰደውን ጥቃት ደግፈው ጦርነቱን በመቃወምና ህወሓትን በመደገፍ የተለያዩ የሚዲያ ቅስቀሳ ከሚያደርጉት መካከል ዶክተር እስቅኤል ጋቢሳ፣ ቀደም ሲል ጠቅላይ ሚኒስትር አብይ አህመድን ደግፎ ለኖቤል ሽልማት እንዲታጩ ካደረጉት አንዱ የሆነው በለንደን ዩኒቨርሲቲ የህግ መምህር የሆነው ዶክተር አወል አሎ ቃሲም፣ በማዕከላዊ እስረኞችን ከማሰቃየት አልፋ በማህበራዊ ሚዲያ ስሟ ተደጋግሞ የሚነሳው ሰናይት መብራቱን ጨምሮ 8 ግለሰቦችን በስም ዘርዝሮ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። ልዩ ልዩ ፕሮግራሞቻችንን እንድትከታተሉ እንጋብዛለን። የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።